ወይዘሮ አሚት ብርሃነ ትባላለች። የነበለት ከተማ ኗሪ ነች። ህዳር 17 2013 ዓመተ ምህረት በመኖሪያ ቤቷ በገዛ ቤተሰቦቿ ላይ የደረሰውን ግፍ እንዲህ ታስታውሰናለች። ህዳር ንጉሆ ሰዓት ሓደን ይኸውን ካብ እዮም ህዳር 17 ጠዋት አንድ ሰዓት ነው። በጠዋት ከቤታቸው ከእንቅልፋቸው እንደተነሱ ነው ይዟቸው የሄዱት። ባለቤቴንና የልጄን ባለቤት ምንም ነገር ሳያደርጉ ከቤታቸው አውጥተው ወሰዷቸው። ምንም ነገር አላደረጉም፣ ደራርበው ገደሏቸው። በዓል ገዛይን ሰአይጓለይን ወይዘሮ አሚት ብርሃነ ቤተሰብ ብቻ የደረሰ አይደለም። በዛ ዕለት ብቻ 41 ንጹሐን ዜጎች በአሰቃቂ ግፍ መረሸናቸውን አቶ ኪዳነ ማርያም ሱራፌል ይናገራሉ። ግፍዓውያን ሀይልታት እነዚህ ግፈኛ ኃይሎች ለማመንና ለመግለጽ የሚከብድ የሰብአዊ፣ የሞራል፣ ኢኮኖሚያዊና ማህበራዊ ግፎችን ፈጽመዋል። እንደ ተራ ወንጀል እንደዚህ ተደረገ ብለህ የምትገልጸው አይደለም። በዘር ማጥፋት ወንጀል ነው የሚመዘነው። በተለይም በዚህ በነበለት ከተማ ህዳር 17 2013 ዓ ም በአንድ ጀንበር ብቻ 41 የሚሆኑ ንጹሐን በአሰቃቂ ሁኔታ ተረሽነዋል። በፋሽስቱ የአብይ አህመድ ሰራዊትና በአምባገነኑ ኢሳያስ አፈወርቂ ሰራዊት በእምባሰኔቲ ወረዳ በተደጋጋሚ በመመላለስ ያደረሱት ግፍ ይህ ነው ተብሎ የሚነገር አይደለም። 76 ዓመት ይሁ አባቴ ተክላይ ገብረ መስቀል ይባላል። 76 ዓመቱ ነው። ወንድሙ ደግሞ 72 ዓመቱ ነው። ታናሹ ነው። አብረን እያለን ተኩስ ሲጀመር እኛ መለጥን፣ እነሱም ወጥተው ነበር። ከዛ ወደ ማታ አካባቢ ወደ ቤታችን እንመለስ ብለው ተመለሱ። በ24 አድረው በ25 ወደ ማታ ግን በግቢያቸው ውስጥ እያሉ ያለምንም ጥያቄ ምንም ሳይለዋቸው ገደሏቸው። እነዚህ የጥቃቱ ሰለባዎች ሬሳቸውን አንስተው ለመቅበር እንኳን አልታደሉም። የሆኑ ተፈናቃዮች ነበሩ እዛው አካባቢ። ከዛ ልንቀብራቸው ብለን ለምንድን ነው የምትቀብሯቸው? ጅብ ይብላቸው፣ አይሆንም ብለው ከለከሉን። ከዛ ለራሳችንም ፈራን። በቃ ከስድስት ቀናት በኋላ እዛው ግቢ ውስጥ ቀበር ናቸው። ከዛ ከአስራ ሶስት ቀናት በኋላ አውጥተን ሬሳቸውን ወደ ቤተ ክርስቲያን ወሰድ ነው። እነዚህን ጠላቶች ለማጥፋት ሁላችንም ተሰብስበን መውጣት ነው ያለብን። ጥቅናውን ከሄደም የምሻው ልጆቻችንም ሄደዋል። ይህንን ጠላት ለማጥፋት እስካሁን ጥሩ ድል ላይ ነው ያሉት፣ እየታገሉ ነው። እኛም ማድረግ የምንችለው ስንቅ ማቀበል ነው። መንግስታችን በሚጠይቀን ነገሮች በሙሉ አለን። ማሕበርና መንግስትና ጠይቀን ሕተታት እናመለስና ኢና ንርከብ።